ሰላም እንዴት ናችሁ? እኔ ፓፒዮ ነኝ። የፓፒዮ ኢምፓየሪቲ ስቱደንትስ ዩቲዩብ ቻናል ነው። ዛሬ ቻፕተር 5 ፋርማኮኢኮኖሚክስ ሰከንድ ፎርዝ ይር ፈርስት ሴሚስተር የሚሰጥ ኮርስ ነው። ፋርማኮኢኮኖሚክስ ኮስት ቤኔፊት አናሊሲስ ነው የምናየው። ሶ ባለፈው እንዳልኳችሁ ቻፕተር 4 ነው ትንሽ ኮምፕሌክስ እና ሌሎቹ በጣም ቀላል ናቸው። የሆነ አክል ኮንሰፕታቸውን በጣም ቀላል ነው። ኤግዛም ሞር የሚወጣው ከነሱ ነው። በተለይ ኮስት ቤኔፊት አናሊሲስ እና ሌትስ ጌት ቱ ኢት። ሶ ምንድናቸው ኦብጀክቲቮቹ? ኮስት ቤኔፊት አናሊሲስን ይሄን ቻፕተር ስንጨርስ 30 ስላይድ ነች። መጀመሪያ ዲፋይን እናደርጋለን። ኮስት ቤኔፊት አናሊሲስ ምንድነው እሱ የሚለውን ዲፋይን ዲስክራይብ እናደርጋለን። ከዛ ኮስት ቤኔፊት አናሊሲስ መጠቀም ዋት አድቫንቴጁ ምንድነው፣ እሱ ዲስአድቫንቴጁ ምንድነው የሚለውን እንለያለን። ዜን ሜትድስ ኦፍ ሜዠሪንግ ፕሮዳክቲቪቲ ኤንድ ኢንታንጂብል ኮስት። ኮስት ቤኔፊት አናሊሲስ ላይ ትልቁ ችግር ኢንታንጂቢሊቲ እና ኢንዳይሬክት ኮስትን ሜዠር ማድረግ ነው። ትልቁ ችግር ማለት ነው፣ ሜጀር ቻሌንጃችን። እና እንዴት ነው እሱ ይሄንን ኢንታንጂብል የሆኑ ኮስቶች እና ኢንዳይሬክት የሆኑ ቤኔፊቶች፣ ኢንዳይሬክት ቤኔፊት ማለት ፕሮዳክቲቪቲ እንዴት ነው እሱ ሜዠር የሚደረገው የሚለው እናያለን። በሁለት መንገድ ነው ሜዠር የሚደረጉት እነዚህ ነገሮች፣ ሂውማን ካፒታል ሜትድ እና ዊሊንግነስ ቱ ፔይ ሜትድ በሚባሉ ቴክኒኮች ነው ሜዠር የሚደረጉት። then we will compare three types of calculation methods used with cost benefit analysis። ኮስት ቤኔፊት አናሊሲስ ላይ ሶስት አይነት ታይፕ ኦፍ ካልኩሌሽኖች አሉ፣ እነሱ እናያለን። which is the net benefit ወይም ደግሞ the net cost፣ the net benefit to cost ወይም cost to benefit ratio እና internal rate of return የሚባለውን ካልኩሌሽን እናያለን። so this is objective. cost benefit analysis compares monetary value of all resources consumed ወይም costs in providing a program or intervention with the monetary value of the outcome or the benefit from that program or intervention። cost benefit analysis ምንድነው እሱ? አንድን ኢንተርቬንሽን ለማድረግ የሚያስፈልገው እያንዳንዱ ኮስት እና ከኢንተርቬንሽኑ የሚገኘው እያንዳንዱን ቤኔፊት in terms of monetary outcome ነው ሜዠር የሚያደርግልን። in terms of what? monetary value ወይም in terms of monetary outcome ሞኔታሪ ዩኒት ነው ሜዠር የሚያደርግልን። ከላይ ባለፈው ግን ምን ብለናል? ኮስት ኢፌክቲቭነስ አናሊሲስ ላይ አውትካምን ሜዠር ስናደርግ በምን ወይ ነው ሜዠር የምናደርገው ብለናል? በናቹራል ዩኒት ነው ሜዠር የምናደርገው። ኮስት ቤኔፊት አናሊሲስ ላይ ግን አውትካምን ኦንሊ ኢን ሞኔታሪ ቫልዩ ነው ሜዠር የምናደርገው። ሶ ምንድናቸው አድቫንቴጁ ምንድነው ዲስአድቫንቴጁ ስንል በጣም ኢንትረስቲንግ ቶፒክ ነው። ግን ሶ አድቫንቴጁ ምንድነው ስንል አንደኛ it allows a uniform comparison of programs or intervention with entirely different outcomes። ባለፈው ኮስት ኢፌክቲቭ አናሊሲስ ላይ የተለያየ አውትካም ያላቸውን ኢንተርቬንሽኖች ሜዠር ለማድረግ አይጠቅመንም። ይሄኛው ሜዠር ለማድረግ አይጠቅመንም። ማን ነው እሱም አይጠቅመን? ኮስት ኢፌክቲቭ አናሊሲስ። ኮስት ቤኔፊት አናሊሲስ ግን የተለያየ አውትካም ያላቸውን ኢንተርቬንሽኖች ሜዠር ለማድረግ ይጠቅመናል። ይሄ ነው ዋነኛው ጥቅሙ። ሌላው it allows comparison of health programs with non health program ወይም ኢንተርቬንሽን። ሄልዝ ፕሮግራምን with non health program ኢንተርቬንሽን ኮምፔር ለማድረግ እንጠቀመዋለን። ለምሳሌ ጤና ተቋም ልገንባ ወይስ ትምህርት ቤት ልገንባ፣ ጤና ተቋም ልገንባ ወይስ የሆነ የንግድ ሴንተር ልገንባ የሚለውን መንግስት ዲሳይድ የሚያደርገው ዩዚንግ ኮስት ቤኔፊት አናሊሲስ ነው እንጂ ዩዚንግ ኮስት ኢፌክቲቭ አናሊሲስ አይደለም። ዩዚንግ ኮስት ኢፌክቲቭ አናሊሲስ የሚጠቅመው ለምንድን ነው? እሱ ድረግ ሰሌክሽን ኤንድ ሪሶርስ አሎኬሽን ነው። ድረግ ሰሌክሽን ኤንድ ሪሶርስ አሎኬሽን ተመሳሳይ ወይም ተቀራራቢ አውትካም ያላቸውን ኢንተርቬንሽኖች ነው ኮምፔር ኤንድ ኮንትራስት የሚያደርግልን። ኮስት ቤኔፊት ግን የተለያየ አውትካም ያላቸውን ሜዠር ያደርግልናል። ሄልዝ ፕሮግራም ዊዝ ነን ሄልዝ ፕሮግራም ኮምፔር ያደርግልናል። ኤንድ ሞስት ኮምፕሬሄንሲቭ ሞስት ዲፊካልት ኤንድ ሞስት ክሪቲሳይዝድ ነው። ለምንድነው እሱ ሞስት ዲፊካልት የሚባለው? ዩዚንግ ኮስት ቤኔፊት አናሊሲስ ስንጠቀም ኮስት ቤኔፊት አናሊሲስ ኢንታንጂብል ኮስቶች እና ኢንዳይሬክት ቤኔፊት የምንለው ኮንሰፕት አለ። ይሄንን ኢንዳይሬክት ቤኔፊትን ሜዠር ማድረግ በጣም ከባድ ነው እና ኢንታንጂብል ኮስትንም ሜዠር ማድረግ በጣም ከባድ ነው። ለዛ ነው ሞስት ዲፊካልት የምንለው ማለት ነው። ሶ ዲስአድቫንቴጁ ምንድነው? እሱ ዲፊካልት ቱ ጊቭ ሞኔታሪ ቫልዩ ቱ ሄልዝ አውትካም። አሁን ቻሌንጁ ግን ምንድነው? ዲፊካልቱ ሞኔታሪ አውትካም መስጠት በጣም ከባድ ነገር ነው። ምክንያቱም ለሆነ እንትን ለሄልዝ ሞኔታሪ አውትካም መስጠት በጣም ከባድ ነገር ነው አይደለ? ኢንታንጂብል ኮስቶችንም ሜዠር ማድረግ በብር ሜዠር ማድረግ ትንሽ ይከብዳል። ጤናማነትን በብር ለኩት ቢባል በጣም ከባድ ነገር ስለሆነ results depend on a dollar value assigned to life። ሪዛልቶች ቤዝድ የሚሆኑት on a dollar value assigned
ቱ ላይፍ ነው ለላይፍ አሳይን በሚደረጉ ዶላር ቫልዩ ነው ሪዛልት ዲፔንድ የሚሆነው። ግን what about the quality of life የሚለውን አይመልስልንም ኮስት ቤኔፊት አናሊሲስ። ኮስት ቤኔፊት አናሊሲስ ኳሊቲ ኦፍ ላይፍ የሚለውን አይመልስልንም። ኳሊቲ ኦፍ ላይፍን የሚመልስልን ኮስት ዩቲሊቲ አናሊሲስ ነው ቀጣይ ላይ የምናየው ማለት ነው። there are different methods used to estimate the value of health outcome in monetary terms። አሁን health outcome እንዴት ነው እሱ ኢስቲሜት የምናደርገው እንዴት ነው እሱ የምናውቀው ስንል የተለያዩ ሜቶዶች አሉ health outcome ሜዠር የሚደረግባቸው። ከነዚህ ሜቶዶች በጣም ኮመን የሆኑት ሁለቱ ናቸው፣ ግን ሶስቱ ተጠቅሰዋል እዚህ ጋር the human capital approach, the willingness to pay approach እና conjoint analysis የምንለው ነው። human capital approach, willingness to pay approach እና conjoint analysis የምንላቸው ናቸው ማለት ነው። those different methods of measurement may elicit different estimates and those estimates can be imprecise። ግን እነዚህ ሶስቱም ሞኔታሪ ቫልዩ ኤስቲሜት ሲያደርጉ የተገናኘ ሞኔታሪ በጣም ይለያያል። አንደኛው ለጤናማነት 1000 ምናምን ብር ሲሰጠው አንደኛው ደግሞ 25 ብር በቂ ነው ይላል። እንደዚህ አይነት ነገሮች አሉ። ሶ ዲፈረንት የሆኑ ኤስቲሜቶች አሉ ማለት ነውና ሪዛልታቸው ሃይሊ ኢምፕሪሳይዝ ነው። they may ignore intangible benefits difficult to measure in monetary terms። አሁን there are intangible benefits አሉ። እነዚህ intangible benefits ሜዠር ለማድረግ በጣም ስለሚከብዱ ይዘለላሉ። ሶ እነዚህ አብዛኞቹ ይዘሏቸዋል ማለት ነው። ሶ this is main disadvantage ወይም the main true cost effective ትሩ ኮስት ቤኔፊት አናሊሲስ እንዳይሆኑ የሚያደርጋቸው አንዳንድ ኢንታንጂብል ኮስቶች ስለሚዘሉ እነዚህ ኢንታንጂብል ኤንድ ኢንዳይሬክት ቤኔፊትስ የምንላቸው ማለት ነው። ምንድናቸው? ላይክ ሪሊፍ ኦፍ አንዛይቲ። አሁን ለምሳሌ እኔ ከህመሜ በመዳኔ ከጭንቀቴ ይገላገላሉና ከጭንቀቴ ሲገላገል ያንን በብር አስቀምጡት አስባችሁታል? ከባድ ነው። ለዚህ ኢግኖር ሊደረግ ይችላል። may also discriminate against those in whom the return to productive employment is unlikely elderly። አሁን ለምሳሌ ሌላው ደግሞ አሁን ታማሚዎች ኤልደርሊ በተለይ እንትን ካሉ በኋላ ከህመማቸው በኋላ ወደ ስራ ገበታ የሚመለሱ ፕሮዳክቲቪቲያቸው እንዴት ነው እሱ የሚለውን ሜዠር ማድረግ በጣም ከባድ ነው። so that is the challenge with cost benefit analysis. the cost benefit analysis ratio are expressed as a benefit to cost ratio። አሁን cost benefit analysis አይደለም የሚለው cost benefit analysis ratio ነው የሚለው ግልባጩ ነው የምትወስዱት። ኦልዌይስ ሬሽዮ ሲቀመጥ የኮስት ቤኔፊት አናሊሲስ ሬሽዮ የምንጠቀመው ኮስት ቤኔፊት ቱ ኮስት ነው። ቤኔፊት ፐር ኮስት ነው የሚቀመጠው የCBA ሬሽዮ ማለት ነው። ኮስት ኢፌክቲቭ ግን ችግር የለውም አይደለ? ኮስት ቱ ኢፌክቲቭ ይቀመጣል፣ ኢፌክቲቭ ቱ ኮስት ኢፌክቲቭነስ ቱ ኮስት ሬሽዮ ይቀመጣል ማለት ነው። እሱ ላይ ያን ያክል ችግር አላየውም። ግን እዚህ ጋር ኮስት ቤኔፊት አናሊሲስ ሬሽዮ ሲሰራ ቤኔፊት ቱ ኮስት ነው የሚታየው። ለምንድን ነው እሱ ቤኔፊሻል ለማለት the benefit to cost መብለጥ መቻል አለበት፣ ከላይኛው እንትን መብለጥ መቻል አለበት ቤኔፊሻል ነው ማለት ነው። ሶ ኮስት ኢፌክቲቭ ቤኔፊት አናሊሲስ ተሰርቶ ኢንተርቬንሽኑ ቤኔፊሻል ነው ወይም ጥቅም አለው ለማለት ቤኔፊት ፐር ኮስቱ በጣም ትልቅ መሆን መቻል አለበት። ሬሽዮ ሃየር ነምበር ሊኖረው ይገባል። ስለዚህ the higher the number of the ratio the higher the benefit of the analysis ማለት ነው፣ ወይም the higher the benefit of the intervention። ይሄ ኮምፓሪዥን ነው። እንደዚህ ያን ነገር ለምሳሌ አሁን ኮስት ኢፌክቲቭነስ ሬሽዮ ላይ አይታችሁት ከሆነ 230,000 ፐር ኬዝ ፕሪቨንትድ። አሁን ፐር ኬዝ ፕሪቨንትድ ሲል ኬዝ ፕሪቨንትድ ማለት ናቹራል ዩኒት ነው። በናቹራል ዩኒት ከተቀመጠ ኦልዌይስ ኮስት ኢፌክቲቭ ሬሽዮ ነው። በናቹራል ዩኒት የሚቀመጥ ከሆነ ኦልዌይስ ኮስት ኢፌክቲቭነስ ሬሽዮ ነው። እዚህ ጋር ግን በቁጥር ብቻ የሚቀመጥ ከሆነ ኮስት ቤኔፊት አናሊሲስ ነው። በቁጥር ብቻ የሚቀመጥ ከሆነ እንዳትፎገሩ። so how to conducting cost benefit analysis ኮንዳክት ስናደርግ እዚህ ጋር የተቀመጠው እያንዳንዱ ነገር ዲያግራሙን ብቻ ያዩት በቂ ነች። ኮስት አለ ፐር ቤኔፊት አለ አይደለ? ኮስት ቤኔፊት አናሊሲስ ስንሰራ ኮስቱ ቤኔፊት ነው እና ኮስቱ ሁለት አይነት ኮስቶች አሉ፣ ዳይሬክት ሜዲካል ኮስት እና ዳይሬክት ነን ሜዲካል ኮስት። ዳይሬክት ሜዲካል ኮስት ለዳይሬክትሊ ለመድኃኒት ምናምን የምንከፍላቸው አይነት ኮስቶች ናቸው። ዳይሬክት ነን ሜዲካል ኮስት የምንለው ደግሞ ላይክ ትራንስፖርቴሽን ኮስት፣ ልብስ ኮስት፣ የምግብ ኮስት ምናምን ነገሮች ዳይሬክት ሆነው ነን ሜዲካል ኮስት እንላቸዋለን። ቤኔፊቱ ደግሞ ሶስት አይነት ቤኔፊት አለ።
ዳይሬክት ቤኔፊት አለ፣ ኢንዳይሬክት ቤኔፊት አለ፣ ኢንታንጂብል ቤኔፊት አለ። ዳይሬክት ቤኔፊት የምንለው ዳይሬክት በሁለት ይከፈላል። ዳይሬክት ሜዲካል ሴቪንግ አለ፣ ዳይሬክት ሜዲካል ሴቪንግ አለ። ሌላው ደግሞ ዳይሬክት ነን ሜዲካል ሴቪንግ አለ። ይሄን ዳይሬክት ነን ሜዲካል ሴቪንግ ቅድም እንዳልነው ልክ የትራንስፖርቴሽን ማተርፍ ከሆነ ምናምን ነገር ዳይሬክት ነን ሜዲካል ሴቪንግ ነው። ዳይሬክት ሜዲካል ሴቪንግ ደግሞ ርካሽ የሆነ መድኃኒት ምናምን ነገር ስገዛ that is direct medical saving. ኢንዳይሬክት ቤኔፊት የምንለው ደግሞ ምንድነው? እሱ ፕሮዳክቲቪቲ ነው። ኢንዳይሬክት ቤኔፊት ከህመሜ ብድን ስራ ቦታ ላይ ሃይሊ ፕሮዳክቲቭ ሆናለሁ። ይሄ ደግሞ ኢንዳይሬክት ቤኔፊት እንለዋለን። ሶ ኦልዌይስ ኢንዳይሬክት ቤኔፊት የምንለው ከፕሮዳክቲቪቲ ጋር ነው የሚገናኘው ማለት ነው። ሶ this indirect benefit is measured ወይም ደግሞ this productivity ደግሞ it will be measured with two techniques which are the human capital and the willingness to pay. human capital እና willingness to pay productivity measure ያደርጉልናል። human capital እና willingness to pay productivity measure ያደርጉልናል። ሶስተኛው type of benefit ደግሞ intangible benefit ነው። ይሄ intangible benefit through patient preference እና pain and suffering ናቸው። እነዚህ pain suffering intangible የማይጨበጡ የማይዳስሱ አይነት type of pain እንትኖች ናቸው፣ ቤኔፊቶች ናቸው። እነዚህ የማይጨበጡ የማይዳስሱ ቤኔፊቶች በምንድነው እሱ ሜዠር የሚደረጉት? ለምሳሌ relief of anxiety በምንድነው እሱ ሜዠር የሚደረገው ስንል it is measured through the willingness to pay በሚባል አፕሮች ነው ሜዠር የሚደረገው። willingness to pay human capital intangible benefit ሜዠር ማድረግ ይችላል? አይችልም። እንዳትረሱ human capital only productivity ነው ሜዠር የሚያደርግልን። willingness to pay ደግሞ intangible benefit ነው ሜዠር የሚያደርግልን። ስለዚህ መች ነው እሱ ኮስት ቤኔፊት አናሊሲስ መስራት ያለብን? መች ነው ኮስት ቤኔፊት አናሊሲስ መስራት ያለብን? የሆነ በጀት ኖሮን ዋይድ ሬንጅ ኦፍ ኦፖርቹኒቲ ኖሮን ከዛ ዋይድ ሬንጅ ኦፍ ኦፖርቹኒቲ ውስጥ ወይም ዋይድ ሬንጅ ኦፍ ኦፕሽንስ ኖሮን ወይም ደግሞ ብሮደር የሆኑ ፐርስፔክቲቭ ሲኖረን ከዛ ውስጥ ለመምረጥ ወይም የትኛውን ኢምፕሊመንት ላድርግ፣ ሄልዝ ፕሮግራም ኢምፕሊመንት ላድርግ ወይስ ነን ሄልዝ ፕሮግራም ኢምፕሊመንት ላድርግ፣ የተለያዩ አውትካም ያላቸውን ኢምፕሊመንት የሚያደርገው ማለት ነው። እንደዛ አይነት ኬስ ያጋጥመን ኮስት ቤኔፊት አናሊሲስ ነው የምንጠቀመው። ምክንያቱም ኮስት ኢፌክቲቭ አናሊሲስን ለተለያዩ አይነት ታይፕ ኦፍ ኢንተርቬንሽን አውትካሞች ስለማንጠቀማቸው so when the policy maker must decide whether to implement specific program and ቅድም ይሄም ብለናል ሰሌክሽን ላይ ነው ሞር የሚያተኩረው አይደለ? ኮስት ኢፌክቲቭ አናሊሲስ ኮስት ቤኔፊት አናሊሲስ ግን ምን ላይ ነው የሚያተኩረው? implementation ላይ ሞር ያተኩራል። again it requires to choose when the policy maker requires to choose among competing options ካሉ ለመምረጥ እንጠቀመዋለን። has a set budget and must choose and set priorities from a group of potential projects ካሉት ፖቴንሻል ፕሮጀክቶች የትምህርት ቤት ግንባታ፣ የንግድ ሴንተር ግንባታ ወይም ደግሞ የሄልዝ ፕሮግራም ግንባታ ካለ ከነዚህ ከሶስቱ ፕሮጀክት ለመምረጥ ከፈለግን የምንጠቀመው ታይፕ ኦፍ ፋርማኮኢኮኖሚክ ኢቫሉዌሽን የትኛው ነው? ኮስት ቤኔፊት አናሊሲስ ነው ማለት ነው። when the policy maker when comparing treatment alternative in which the cost and the benefit do not occur simultaneously occur ማድረጉ ከሆነ when comparing programs with different objectives የተለያዩ ኦብጀክቲቭ ያላቸውን ፕሮግራሞች ኮምፔር ማድረግ ስንፈልግ እንጠቀመዋለን። to evaluate a single program or compare multiple ፕሮግራሞች የሆነ ሲንግል ፕሮግራም ኢቫሉዌት ለማድረግ ወይ መልቲፕል ፕሮግራሞችንም ደግሞ ኮምፔር ለማድረግ እንጠቀምበታለን። ኮስት ቤኔፊት አናሊሲስ በጣም ጥቅም ያለው ታይፕ ኦፍ አናሊሲስ ነው። both the cost and the benefit are measured and converted into equivalent dollars in year in which they will occur ሁለቱም ኮስቱም ቤኔፊቱም በዶላር ይቀመጣሉ። በዶላር ሲቀመጡ ደግሞ አዛት ይር ነው የሚቀመጡት። አዛት ይር ኮስቱም ቤኔፊቱም የሚገኝበት ይር ላይ ነው የሚቀመጡት። if more than year ከሆነ ዲስካውንት መደረግ መቻል አለበት ማለት ነው። future costs and benefits are discounted or reduced to their current values. The costs and benefits are expected as a ratio, benefit to cost ratio, a net benefit or a net cost. so cost and benefitን በምንድነው እሱ ኤክስፕረስ ምን ስናደርገው አንደኛ as ratio ኤክስፕረስ ማድረግ እንችላለን። cost እና benefit of intervention as ratio ስንል benefit to cost ratio ነው። as a net benefit ወይም ደግሞ as a net costም ኤክስፕረስ ማድረግ እንችላለን cost and benefit of intervention. A clinical decision maker would choose the program or treatment alternative with the highest net benefit or the greatest benefit to cost BC ratio. ስለዚህ አሁን ክሊኒካል ዲሲሽኑ ምን ነው መምረጥ ያለበት? አንደኛ higher benefit to cost ratio መምረጥ መቻል አለበት። ሁለተኛ higher ኔት ቤኔፊቱን መምረጥ መቻል አለበት። ሁለቱ ናቸው። BC ሬሾ በጣም ትልቅ የሆነውንና
ኔት ቤኔፊቱ በጣም ትልቅ የሆነውን ነው መምረጥ መቻል ያለበት ክሊኒካል ዲሲሽን ሜከሩ ማለት ነው። however valuing health benefit in monetary terms can be difficult and controversial ችግሩ ምንድነው እሱ ቀደም እንዳልነው ሄልዝ አውትከምን ሞኒተሪ በብር ቫልዩ ማድረግ ትንሽ ይከብዳል። the expression of some health benefit as monetary unit is neither appropriate nor widely accepted እንደውም አንዳንዱ more widely unaccepted type of value ይሰጣል። therefore unless the benefit of a program or treatment alternative are expressed appropriately in dollar CBA should not be employed unless appropriately በዶላር እስካልተቀመጠ ድረስ አውትካሙና ኮስቱ CBA መጠቀም አንችልም። it shouldn't be implement መደረግ የለበትም ሪሰርቹ of all pharmacoeconomic evaluation method CBA is probably used the least ኤግዛማችን ላይ መጥቶ ነበር ይሄ ካሉት pharmacoeconomic evaluation CBA the least ነው የምንጠቀመው it is used the least ነው የምንጠቀመው ብዙም አንጠቀመው ለምንድን ነው እሱ ይሄኛው the least ለምንድነው የምንጠቀመው CBA ምክንያቱም ኢንታንጂብል ኮስት እና ኢንታንጂብል ቤኔፊት እና ኢንዳይሬክት ቤኔፊት ሜዠር በዩኒታሪ በሞኔታሪ ተርም በብር በገንዘብ ማስቀመጥ ስለሚከብድ ነው ዲፊካልት ነው valuing indirect cost monetarily and intangible benefits by willingness to pay approach the valuation of outcomes such as productivity and quality of life is difficult to perform reliably and meaningfully perform ማድረግ ስለሚከብድ ነው because of difficulties in measuring indirect and intangible benefit many CBA measure and quantify direct costs and direct benefits only ለዚህ ነው አብዛኞቹ ዲፊካልት ስለሆነ ኦንሊ ዳይሬክት ኮስት እና ዳይሬክት ቤኔፊትን ብቻ ነው ሜዠር የሚያደርጉት ግን ይሄ ደግሞ ትሩ CBA ለማለት ይከብዳል ትሩ CBA ለማለት ኢንታንጂብል ቤኔፊት እና ኢንዳይሬክት ቤኔፊትን ማስገባት አለበት ሶ ስቴፖች አሉት ኢን ኮንዳክቲንግ ኮስት ቤኔፊት አናሊሲስ የመጀመሪያው ዲተርማይኒንግ ዘ ታይፕ ከላይ ትላንት ባለፈው ምንድነው ያልነው ስለ ኮስት ኢፌክቲቭ አናሊሲስ ኮንዳክት ስናደርግ ስቴፖች አንስተናል ላይክ ዲፋይኒንግ ዘ ፕሮብሌም ዴን አልተርኔቲቭን ዲፋይን ማድረግ ሁለተኛ ላይ ከዛ በኋላ ደግሞ አውትካሙን ማውጣት እንትን ማነው ፕሮዳክሽን ሪሌሽንሺፕ ቢትዊን ዘ ኢንፑት ኤንድ ዘ አውትካም ፕሮዳክሽን ሪሌሽንሺፕ ካወጣን በኋላ ደግሞ ሊስት ማድረግ ቶታል ኢፌክቲቭነስ ወይም ቶታል አውትካም ኦፍ ዘ ኢንተርቬንሽን ሊስት ማድረግ ኢንተርቬንሽኑ ሊስት ካደረግን በኋላ ቫልዩ ማድረግ ቫልዩ ካደረግን በኋላ ደግሞ ኢንተርፕሬት ማድረግ ስድስተኛ ላይ አይተናል ስቴፖች ማለት ነው እዚህኛው ላይ ደግሞ ኮስት ቤኔፊት አናሊሲስ ኮንዳክት ስናደርግ ስቴፖች አሉ የመጀመሪያው determine the type of program or intervention to be considered ካሉት ታይፕ ኦፍ እንትኖች የትኛውን ኮንሲደር ላድርግ የሚለውን ፕሮግራም ወይም ኢንተርቬንሽን ኮንሲደር ታደርጋለህ ዲተርማይን ታደርጋለህ የሆነ ፕሮግራም ወይም ኢንተርቬንሽን ኮንሲደር ታደርጋለህ then identify alternative ለዛ ፕሮግራም alternative identify ታደርጋለህ ሁለተኛው ስቴፕ ላይ alternative identify ሳደርግ in most cases ባለፈው እንዳልነው doing nothing ወይም ደግሞ null ወይም counterfactual ነው alternative ወይም ደግሞ with another intervention ማድረግ ትችላለህ identify alternative ማለት ነው ሰዎችን identifying alternative የምትለው እንመለስባታለን ስቴፖቹን እንጨርስ እስኪ thirdly determine the perspective of the study alternativeን ካወጣህ በኋላ from which perspective ላጥናው cost and benefit of the intervention የኢንተርቬንሽኑን ኮስት እና ቤኔፊት ከየትኛው ፐርስፔክቲቭ ከሶሻይታል ከኮንሱመር ከሄልዝ ኬር ፕሮቫይደር ከየትኛው ላጥ ነው የሚለውን ትለያላችሁ most of the time societal perspective is recommended አራተኛ ላይ you will have to define time frame analytic horizon and discount rate then identify the cost the effects of the intervention for all health and non-health outcome and classify them as either benefit or cost identify ታደርጋለህ ኢፌክት የኢንተርቬንሽኑን ኮስት አይደንቲፋይ ካደረግን በኋላ የኢንተርቬንሽኑን አውትካም አይደንቲፋይ አድርገን ሊስት እናደርገዋለን the cost and the best benefit ብለን ማለት ነው then ሊስት ላደረግናቸው ቫልዩ አሳይን እናደርጋለን ሞኔታሪ ቫልዩ አሳይን እናደርጋለን ከዛ ሞኔታሪ ቫልዩ አሳይን ካደረግን በኋላ ደግሞ ሜዠር እናደርጋቸዋለን ሰመሪ ካልኩሌሽን ማለት ነው ሜዠር ካደረግን በኋላ ደግሞ ኢቫሉዌት ሪዛልት ያገኘነውን ሞኔታሪ ቫልዩ ወይም ሪዛልት ሴንሲቲቪቲ አናላይሲስ እንሰራለታለን ይሄን ሴንሲቲቪቲ አናላይሲስ ለምንድነው የምንሰራለት ሪዛልታችን ሴንሲቲቭ ነው ወይስ ሮበስት ነው የሚለውን ቼክ ለማድረግ ሴንሲቲቭ ማለት ዊዝ የሆነ ለየት ያለ ቫልዩ ወይም ለየት ያለ ቫሪያብል ሲኖር እንትኑ ኢንተርቬንሽኑ ምን ያክል ሴንሲቲቭ ነው የሚለውን ለማወቅ ማለት ሮበስት ደግሞ የተለየ ለየት ያለ ቫልዩ ሲኖር ቫሪያብል ሲኖር ማይቀየር ከሆነ ሪዛልታችን ማይቀየር ከሆነ ስቲዲ ከሆነ ሮበስት ነው ማለት ነው ኢንተርቬንሽኑ ሃይሊ ሬዚስቲቭ ቱ ቼንጅ ነው ማለት ነው then we will prepare our result at last 9 ስቴፖች ናቸው
ኮስት ኢፌክቲቭ ከሆነ ደግሞ 6 ስቴፖች ናቸው ማለት ነው። አይዴንቲፋይንግ አልተርናቲቭ ምለው ጋር እንመለስ። ሜንሊ አልተርናቲቭ ዱዊንግ ነቲንግ ነው ወይም ደግሞ ኢን አዘር ኬስ the alternative could be to implement a similar program that is smaller or larger in scale or to implement different programs. ወይም ደግሞ አልተርናቲቭ አንደኛ ራሱኑ ፕሮግራም with smaller scale ወይም with larger scale ኢምፕሊመንት በማድረግ ልናወዳድረው እንችላለን ከራሱ ጋር ወይም ደግሞ with another intervention ልናወዳድረው እንችላለን። for example clinical pharmacists would like to start asthma clinic. The alternative could be to compare the cost and benefit of having an asthma clinic with not having an asthma clinic. asthma clinic with no asthma clinic compare and contrast ማድረግ ይቻላል። ወይም ደግሞ to compare implementing an asthma clinic with implementing diabetic clinic አንድ ኢንተርቬንሽን ከሌላ ኢንተርቬንሽን ጋር ማለት ነው። ያኛው ደግሞ this is all about identifying alternatives. so ትልቁ ችግር ምንድነው እሱ ብለናል። አሁን እዚህ cost benefit analysis ላይ is all measuring indirect and intangible cost ነው። so እንዴት ነው እሱ ሜዠር የሚደረገው? indirect እና intangible cost እንዴት ነው ሜዠር የሚደረገው? indirect benefit ስንል is increase in productivity ነው። so የው ከህመም ከዳነ በኋላ ወይም ኢንተርቬንሽኑን ከተቀበለ በኋላ ሄልዝ ፕሮግራም ከተሳተፈ በኋላ ፕሮዳክቲቪቲው ከጨመረ ኢንዳይሬክት ቤኔፊት ነው። ሶ ኢንዳይሬክት ቤኔፊቶች ደግሞ በምንድነው እሱ ሜዠር የሚደረጉት? ቦዝ በሂውማን ካፒታል እና ዊሊንግነስ ቱ ፔይ። ሜንሊ ግን ብዙ ጊዜ በሂውማን ካፒታል ነው ሜዠር የሚደረጉት። ኢንታንጂብል ኮስት ደግሞ በዊሊንግነስ ቱ ፔይ ነው ካልኩሌት የሚደረገው። ምንድነው እሱ እዚህ ጋር ብሪፍ ኦቨርቪው ለመስጠት ኢንታንጂብል ሂውማን ካፒታል የምንለው ዌጅ እና ታይም ሚስ ላይ ነው ዲፔንድ የሚሆነው የሰውየው ደሞዝ እና የቀረበት ጊዜ ላይ የሰውየው ቶታል ደሞዝ ካልኩሌት ይደረግና ለቀረበት ታይም ይካፈላል ማለት ነው። ከዛ የቀረበት ታይም እነዛ ናቸው። ሂውማን ከዌጅ ጋር ከሳላሪ ጋር ነው የሚገናኘው። ኢንታንጂብል ቤኔፊት ግን ሳላሪ የለውም፣ ዌጅ የለውም። ዌጅ ከሌለ ደግሞ ሂውማን ካፒታል የለም። ስለዚህ ሂውማን ካፒታል without wage without ደሞዝ without income ስለማይሰራ intangible benefit ደግሞ without income ስለሆነ ያለው ለዛ human capital ለintangible አይሆንም። ለዛ ነው የማይሆነው። various methods have been developed to estimate the monetary value of health benefits. The two commonly used methods are human capital approach and the willingness to pay approach. ሁለቱ እነዚህ ናቸው፣ the human capital እና willingness to pay approach. human capital method ምንድነው እሱ? Indirect benefits are increase in productivity or earning because of an intervention. Indirect benefit የምንለው increase in productivity ነው ማለት ነው። The human capital estimates wage and productivity loss because of illness, disability or death. በህመም ወይም በሞት ምክንያት የምናጣው ፕሮዳክቲቪቲ HC human capital estimates wage and productivity losses because of illness estimate ያደርግልናል ደሞዛችንን ማለት ነው። ከስራ ስንቀር በህመም ወይም በሞት ምናምን ምክንያት ከስራ ስንቀር ያለውን ኮስት ሜዠር የሚያደርግልን ሂውማን ካፒታል ነው ማለት ነው። እንዴት ነው እሱ ሜዠር የሚያደርግልን? የመጀመሪያው ዌጅ ሬት ያወጣልናል። ሁለተኛው ደግሞ ሚስድ ታይም ያወጣልናል። ወይም ደግሞ እነዚህ ሚስድ ታይም ማለት ከስራ የቀረንባቸው ጊዜዎች በህመሙ ወይም በሞት ምክንያት በህመም ምክንያት አክቹአሊ እሱን ብቻ ነው በህመም ምክንያት ከስራ የቀረንባቸውን ጊዜዎች ካልኩሌት አድርጎ ያወጣልናል የመጀመሪያው። ሁለተኛው ደግሞ ዌጅ ሬት ያወጣልናል። ዌጅ ሬት ዴይሊ እና ይርሊ ዌጅ ሬት ያወጣልናል ማለት ነው። ስለዚህ እነዚህን ሁለቱን ኮምፖነንቶች በመጠቀም ነው ካልኩሌት የሚደረገው HC. Because the HC approach is based on wage, it is necessary to have some estimate of income. Wage rate ግዴታ ስለሆነ HC ላይ ሰውየው ግዴታ ምን ሊኖረው ይገባል ማለት ኢንካም ሊኖረው ይገባል። ይሄ ኢንካም ደግሞ ከየት ነው የሚገኘው? ኢንካም ኤስቲሜቱ የሚገኘው ከደሞዝ ሊሆን ይችላል፣ ከራሱ ከሰውየው ሊሆን ይችላል፣ ከቅጥር ኢንፎርሜሽን ሊሆን ይችላል። ይሄ አስተማሪዎች እና ክሊክ ይከፈላቸዋል፣ የጤና ባለሙያዎች እና ክሊክ ይከፈላቸዋል፣ ፋርማሲስቶች እና ነርሶች እና ክል ምናምን ከሚሉ ዳታ ቤዞች ሊሆን ይችላል። ይሄ ኢንካም ኤስቲሜት የሚደረገው ማለት ነው የሚገኘው። missed time days or years because of illness can be obtained by self report. wage rate calculate የሚደረገው ያው yearly wage rate አለ፣ daily wage rate አለ። yearly የምንጠቀመው ለምሳሌ አሁን ላይክ እንትን ካለ ምንድነው እሱ ሎንግ ተርም የሆነ አይነት ኢፌክት ወይም ሎንግ ተርም አይነት ቤኔፊት ከሆነ yearly ነው የምንጠቀመው። ግን አኪዩት
እና ይሄ ሪከረንት የሆነ ክሮኒክ ዲዚዝ ከሆነ ሪከረንት የሆነ በአመት የናክል ሪከረንት በሆነ ዲዚዝ ከኔ መቀር ከሆነና አኪዩት ከሆነ ዴይሊ ዌጅ ሬት ነው የማወጣው የሚቀለኝ ማለት ነው። ሶ ይርሊ ዌጅ ሬት እንዴት ነው ካልኩሌት የሚደረገው? ቶታል ኢንካም ኢን ዘ ይር ዲቫይደድ ፎር ቶታል ወርኪንግ ዴይስ ነው። ቶታል ኢንካም ኢን ዘ ይር ዲቫይደድ ፎር ቶታል ወርኪንግ ዴይስ ዳት ኢዝ ይርሊ ዌጅ። ዴይሊ ዌጅ ደግሞ ይርሊ ዌጅ ማለት እንደዛ ነው። ዴይሊ ዌጅም ደግሞ ሴም ነው አይደለ? ቶታል ኢንካምን ለቶታል ወርኪንግ ዴይ አካፍለን ፐር ዴይ ያለውን ዌጅ ወይም ፐር ዴይ የሚከፈልን ሳላሪ ነው ዴይሊ ዌጅ ሬት የምንለው ማለት ነው። ያኛው ይርሊ የምንለው ደግሞ ኢዝ ካልኩሌትድ ፎር ኤ ፕሮግራም ኦር ኢንተርቬንሽን ዳት ውድ ሪዱስ ሎንግ ተርም ዲሳቢሊቲ ኦር ዴይዝ። ለምሳሌ ላይክ ኒሞኮክሳል ቫክሲኔሽን ማይት ሪዘልት ኢን ፕሪቨንቲንግ ፕሪማቹር ዴይዝ። ስለዚህ ፕሪማቹር ዴይዝን ፕሪቨንት ያደርጋል። ከዛ በኋላ ህይወት ነው አመቱን ሙሉ ላይፍ ላስቲንግ ፕሮግራም ነው ማለት ነው። ሶ ላይፍ ላስቲንግ ከሆነ ይርሊ ነው የምንጠቀመው። ኖ ዳት ኢንካም ኦር ዌጅ ሹድ ኢንክሉድ እነዚህ ፍሪንጅ ቤኔፊቶችንም ማካተት መቻል አለበት። ዴይሊ ዌጅ ሬት ደግሞ መቼ ነው የምንጠቀመው? ኢት ኢዝ ኢንካም ፐር ይር ዲቫይደድ ባይ ኤ ነምበር ኦፍ ዴይስ ወርክድ ፐር ይር may be calculated for an intervention targeted at an acute or chronic illness with short-term disability. A person may not be adversely affected by the disease state on a continual base ከሌለውና የሆነ ታይም ይሻላል የሆነ ታይም ሪከረንት ከሆነ ክሮኒኩ ዴይሊ ዌጅ ሬት መጠቀም እንችላለን። ለምሳሌ asthma, a chronic disease state may include episodic asthma attack. Thus, a person may only experience problems with the disease state on a periodic basis. Both income and number of days worked per year must be assessed. ሁለቱም አሰስት መቻል አለባቸው. We may assume that the average person works 240 days a year when accounting for weekends, vacation and sick leaves. 240 ቀናን ስምናመጣው እንዴት ነው እሱ? 360 ቶታል ዴይ ኢን ዘ ይር ነው ሲቀነስ ዊኬንዶች አሉ ቅዳሜና እሁዶችን እንቀነሳቸዋለን። ቫኬሽን ቀኖችን ቀናንሰናቸው እና ሰውየው የታመመበት ታሞ የቀረበት ቀን ተቀናንሶ 240 ይሆናል ማለት ነው። ሶ ሚስድ ታይም ወይም ዴይስ ኦር ይርስ ቢኮዝ ኦፍ ኢልነስ ምንድነው እሱ? ኢፍ yearly wage rate is calculated, yearly wage rate calculate ካደረግን በኋላ then assessment of the number of years lost because of disease or illness must be made. If a daily wage rate is calculated, an assessment of the number of missed days because of illness must be calculated. Because many pharmaceutical intervention involve chronic disease status with intermittent episodes, we will use an example calculating the daily wage rate and number of missed days. Missed days because of illness can fall into 4 groups. Notice that for housekeeping and child care, estimates of productivity loss are estimated or imputed, even though no payment are directly associated with those activity. ግን ደግሞ ሚስድ ታይም ወይ ሚስድ ዴት ይገናኛል ማለት ነው። ዩዚንግ አን አስማ ክሊኒክ ኤግዛምፕል ዊ ካን ካልኩሌት ኢንዳይሬክት ቤኔፊቶች ካልኩሌት ይደረጋሉ። ሶ ይሄ ነው ማለት ነው እነዚህ ዴይሊ ዌጅ ሬቶች። ለምሳሌ assume that the population served by the clinic is made up of adults with an average income including fringe benefit 40,000 and 200 days worked per year. ሶ 40,000 ነው ቶታል እንትናቸው እና 240 ቀን ነው የሚሰራው። ስለዚህ the daily wage rate ለእያንዳንዱ daily wage rate ስንት ነው ሊሆን የሚችለው? 40,000 ሲካፈል 240 ቀን ነው ማለት ነው። ሶ እያንዳንዱ ባለሙያ ወይም እያንዳንዱ ተቀጣሪ የሚያገኘው ቤኔፊት እሱ ነው ማለት ነው። ከዛ ፐር ዴይ ስንት ይመጣል? 167 ፐር ዴይ ይመጣል ማለት ነው። an average of 20 days a year were missed from work before participating in asthma clinic. And an average of 7 days a year were missed from work after participating in asthma clinic. ስለዚህ አሁን ሁለቱን ያቸው እስቲ አስማ ክሊኒክ ላይ አስማ ክሊኒክ ኢንተርቬንሽኑ ነው ከመሳተፉ በፊት 20 ቀን ይቀራል። ከተሳተፈ በኋላ ደግሞ ኢንተርቬንሽኑን ረድቶት 7 ቀን ነው የሚቀረው። ስለዚህ ስንት ቀን አለ ማለት ነው መሃል ላይ 20 ሲቀነስ 7 ስንት ነው? 13 ቀን አለ ማለት ነው። 20 ሲቀነስ 7 13 ቀን 13 ቀን አትርፈዋል ማለት ነው። ስለዚህ 13 ቀን ሲባዛ ዴይሊ ሬቱ ቤኔፊቱ ነው ፕሮዳክቲቪቲ ቤኔፊቱ ነው ማለት ነው። ስለዚህ ፕሮዳክቲቪቲ ቤኔፊቱ እንዴት ነው እሱ? ወይ ኢንዳይሬክት ቤኔፊት ወይ ፕሮዳክቲቪቲ ቤኔፊት ሴቭ ያደረገው ቀን ሲባዛ ዴይሊ ዌጅ ማለት 167 ከሆነ 167 ፐር ዴይ ከሆነ 167 ፐር ዴይ ሲባዛ
13 ቀን ማለት ነው ያተረፋት ቀን። ወይም ደግሞ 20 ሲባዛ ዴይሊ ዌጅ ሲቀነስ 7 ሲባዛ ዴይሊ ዌጅ ማለት እንችላለን። this all the calculation እሱ ነው የሚያሳየው። so HC method often used in court cases HC methodን most of the time court case ላይ እንጠቀማለን። ለምንድነው ሰው አሁን የሆነ ሰው በመኪና አደጋ ቢገጭ ሰውየው ከዌጁ ጋር ባይገጭና ጤናማ ቢሆን ምን ያክል ኢንካም አለው የሚለው ካልኩሌት ተደርጎ ለቤተሰቡ ይከፈላል። The main advantage of the HC approach is that it can be made operational rather easily. According to the human capital approach, the value of life is determined by the contribution the individual could make to the society productivity. So by HC approach, የአንድ ላይፍ ቫልዩ የአንድ ሰው ህይወት ቫልዩ የሚደረገው በሶሳይቲ ውስጥ ኮንትሪቢዩት በሚያደርገው መጠን ነው ማለት ነው። so it is relatively easy application is outweighed by serious economic and ኢቲካል ሾርት ካሚንጎች አሉት፣ ሊሚቴሽኖች አሉት ይሄኛው ፓዝ ማለት ነው። ምክንያቱም የሆነ ሰው ቫልዩ የሚደረገው ዊዝ ሂዝ ሞኒተሪ አውትካም መሆኑ የራሱ የሆኑ ሊሚቴሽኖችን ያመጣል። ሶ ምንድናቸው እነዚህ ሊሚቴሽንስ ኢን ዩዚንግ ኤችሲ አፕሮች? አምስት ሜን ሊሚቴሽኖች አሉ። የኛ ኤግዛም ላይ ጻፍ ላይ መጥቷል፣ ጻፉ ተብሎ ማለት ነው። ሊሚቴሽን ኦፍ ኤችሲ አፕሮች ሶ እንዴት ነው እሱ ምንድናቸው ሊሚቴሽኖቹ ስንል ቅድም እንዳልነው የመጀመሪያው ሊሆን የሚችለው ኢንታንጂብል ኮስቶችን ወይም ኢንታንጂብል ቤኔፊቶችን አያካትትም አይደለም። ፔን ኦፍ ሰፈሪንግ፣ አንዛይቲ ሪሊፍ ምናምን አያካትትም። ሶ ኢት ኢግኖረስ ዲ ነን ፋይናንሻል ኮስት ኦፍ ፔን ሰፈሪንግ ኤንድ ግሪፍ ዊች አር ኦፍን አሶሺየትድ ዊዝ ኢልነስ። ሁለተኛው ዌጅ ከሌለ ምንም አይነት ክፍያ አይከፍልም። በህመም ቀረ፣ በመኪና ተገደልክ፣ ምንም ሆን ዌጅ ከሌለ አይከፍልህም። ለምሳሌ ተማሪዎች፣ የቤት ሰራተኞች፣ ቤት ውስጥ ህፃናት የሚጠብቁ ሰዎች ምናምን። ግን እኮ ኢንዳይሬክትሊ እኮ አሁን ለምሳሌ እኔ ብሞት የሆነ አስተማሪ ቢሞትና ነው የሆነች ቤት ሰራተኛ የቤት ጠባቂ ብትሞት በመኪና አደጋ አይከፈላትም ዌጅ ስለሌላት። ግን ደግሞ ባሏ ሰራተኛ ከሆነ እሷ ከሞተች ስራውን ትቶ ቤት ህፃናቱን ሊጠብቅ ሊገባ ነው። ስለዚህ ስራውን ሲተው there will be productivity loss አለ። ይሄን productivity loss neglect አድርገውታል ወይም ኢግኖር አድርገውታል ማለት ነው። so this is the second limitation of HC approach። እኛን ጨምሮ እኛ እንኳን እኔ አሁን ተማሪ ብሆን በሞት ምንም አይነት ክፍያ አይከፈለኝም ማለት ነው። which is በጣም የሚያሳዝን ነገር። wage difference may reflect wage discrimination instead of difference in productivity imply that people with higher wages have ይሄኛው ደግሞ ዌጅ ዲፈረንስ ነው። ምንድነው እሱ? ሃየር ዌጅ ያላቸው ሃየር ሶሻል ቫልዩ ያላቸው ነው። ይሄኛው ደግሞ ሂስ ልክ አይደለም። የሰው ልጅ ቫልዩ በሞኒተሪ በዌጁ መለካት የለበትም። does not account for labor market imperfections ዲስክሪሚኔሽኖች አሉ እና እነዛን አካውንት አያደርግም። ለምሳሌ ነጭን ፌቨር ያደርጋል፣ ወጣቶችን ፌቨር ያደርጋል ሲስተሙ እና ማርኬት ኢምፐርፌክሽኒዝም አለ። ይሄንን ዲስክሪሚኔሽን አካውንት ያደረገ አይደለም ኤችሲ አፕሮች። the precise social rate of discounting is unknown precise social rate of discounting unknown ነው፣ አይታወቅም። ይሄኛውም as one of limitation of HC approach ይታያል ማለት ነው። so precise social rate of discounting is unknown ማለት social rate of discount ያደርጋል፣ ይሄ ዲስካውንቲንግ አይታወቅም። this all about HC approach አንደላ ስለ HC approach ይሄ ነው። የምፈጥነው ቪዲዮ እንደጋገማችሁ ማየት ስለምትችሉ ነውና ሞር ለኤግዚት እንዲሆን ፈልጌ ነው። ዊሊንግነስ ቱ ፔይ ሜተድ ምንድነው? ዊሊንግነስ ቱ ፔይ ሜተድ ቅድም እንዳልነው ሜንሊ ማንን ሜዠር ያደርግልናል? ኢንታንጂብል ቤኔፊትን ሜዠር ያደርግልናል። so the value that people attach to health care outcome by asking them how much they would be prepared to pay to obtain the benefit or avoid the cost of illness። ይሄኛው ዊሊንግነስ ቱ ፔይ ምንድነው? ሰዎችን ዳይሬክትሊ መጠየቅ ነው። ይሄ ሰዎች የማይጠቀሙትን ማለት ነው። ሶ ምንድነው? ሰዎችን ዳይሬክትሊ ሄደን ለዚህ ኢንተርቬንሽን ምን ያክል ትከፍላላችሁ እንደማለት ነው። ሶ ኢንዲቪጁዋሊስቲክ ነው ማለት ነው ይሄኛው ዊሊንግነስ ቱ ፔይ። ሶ ራስ ምታት ካለበት የሆነ ሰው ይሄ ከራስ ምታትህ ለመዳን ምን ያክል ትከፍላለህ ብቻ ሳይሆን ምን ያክል አቅሙ አለ። ዊሊንግነስ ቱ ፔይ ዊሊንግነስ እያንዳንዱ ዊሊንግነስ ተጠይቆ ነው የሚቀመጠው ማለት ዳይሬክትሊ ኤስቲሜት ዌልፌር ጌን ወይ ሎስስ developed in response to the problems of obtaining reliable estimate of the value of outcomes
that are not routinely traded in any easily observed marketplaces. Individuals are asked to state maximum willingness to pay or maximum willingness to accept to ensure that the welfare gain occurs or to tolerate the welfare losses. ስለዚህ ምንድነው እሱ ኢንዲቪጁዋሎች ይጠይቃሉ what is your maximum willingness to pay for this intervention ተብለው ይጠይቃሉ። ሶ ሲጠየቁ ኢንዲቪጁዋሎቹ ምንን አስዩም ማድረግ አለባቸው? ኮግኒቲቭሊ ዲማንዲንግ ነው። ምንን አስዩም ማድረግ አለባቸው? ከጭንቀቴ እንደዚህ አሊቬት አድርጎኛል፣ ፕሮዳክቲቪቲን ይጨምራል፣ ብዙ ነገሮችን አስበው ነው ከመጨነቅ እንደዚህ ፔኑ አስቸግሮኛል ሶ ይሄን ያክል ከፍላለሁ ብለው ፔኑን አስገብተው ሪሊፉን አስገብተው ምናምን ነገር ነው ቫልዩ አሴት የሚያደርጉትና ለዛ ነው ኢንታንጂብል ኮስትን ሜዠር የሚያደርግልን ኢንታንጂብል ቤኔፊት ሜዠር የሚያደርግልን። individuals are asked to state maximum willingness የምንለው ለዛ ነው። in contrast to the human capital approach, the willingness to pay approach is based on the concept of subjective utility። ያኛው ሂውማን ካፒታል ኮመን የሆነ አይደለ ለሁሉም ነው የሚሰራው። ይሄኛው ግን ሰብጀክቲቭ ነው ለእያንዳንዱ ኢንዲቪጁዋሊስቲክ ነው ማለት ነው። value is in the eye of the beholder. it can value both the indirect and intangible aspect of disease or conditions። ለየት የሚያደርገው WTP ሁለቱንም ኢንዳይሬክትንም ኢንታንጂብልን ሜዠር ያደርግና it determines how much people are willing to pay to reduce the chance of an adverse health outcomes. It is grounded in welfare economic theory and it incorporates patient preference and intangible benefits such as quality of life differences. contingent valuation ምንለው ኮንሰፕት አለ WTP ውስጥ። የኮንቲንጀንት valuation is a method of asking individuals to value an option they are not now choosing። አሁን ቀደምዬ ማንኛውንም ኢንዲቪጁዋል ለሚጠቀመው ኢንተርቬንሽን ምን ያክል ትከፍላለህ ተብሎ ተጠይቆ ነው ቫልዩ የሚደረገው። ይሄኛው ግን ምንድነው እሱ ለማይጠቀሙት ኢንተርቬንሽኑ ኮንቲንጀንት valuation ማለት ኢንተርቬንሽኑን የማይጠቀሙትን ሰዎች ሄደን ይሄን ኢንተርቬንሽን ብትጠቀመው ኖሮ ምን ያክል ትከፍልለት ነበር ብለን ነው የምንጠይቀው። ሶ ይሄን ለመጠየቅ ሁለት ነገሮች ያስፈልጋሉ እዚህ ጋር በኋላ እናያቸዋለን። so in some circumstances this is the only feasible method for valuing a public good። ይሄኛው ጥሩ ነው contingent valuation. for example, there is no obvious market price to use to value saving, a very species of all. contingent valuation in which the respondent is asked to value contingent or hypothetical market. It is a direct method that is used to elicit the dollar value or the WTP amounts. WTP values can be collected through face-to-face. እነዚህ WTP value it can be collected through face-to-face interview, mail, telephone, via internet ምናምን። ለዚህ ኢንተርቬንሽን ማንንም ሰው የማይጠቀመውን ሰው HIV ያልያዘውን ሰው ሄዳችሁ HIV ቢይዝህ እና ምን ያክል ታወጣለህ ተብሎ ነው የሚጠየቀው። HIV ቢይዝክ ለዚህ ለHIV መድኃኒት ምን ያክል ታወጣለህ ተብሎ ይጠይቃል ማለት ነው። ሶ ሲጠየቅ ፌስ ፌስ ሊሆን ይችላል፣ ስሩ ኢንተርኔት ሊሆን ይችላል፣ ቴሌፎን ሊሆን ይችላል። to elicit WTP value, respondent are presented with a hypothetical market describing the benefits of a particular healthcare intervention, pharmaceutical, medical device. Respondents are then asked to value the healthcare intervention in a dollar amount, percent of income or healthcare premium value እንዲያደርጉት በዶላር ቫልዩ እንዲያደርጉት ይጠየቃሉ ማለት ነው። so measuring WTP ወይም measuring willingness to pay using this contingent valuation method should include two general elements. ሁለት general ኤሌመንቶች አሉት። አሁን በcontingent valuation ሜዠር ለማድረግ WTP ሁለት ጀነራል ኤሌመንቶች አሉት። የመጀመሪያው ሃይፖቴቲካል ሲናሪዮ ነው። ሁለተኛ ደግሞ ቢዲንግ ቬሂክል የምንለው ማለት ነው። ሃይፖቴቲካል ሲናሪዮ ማለት ይሄ ለምንጠይቀው ሰውዬ ሙሉ በሙሉ ኢንተርቬንሽኑን በደንብ ማስረዳት ነው። ሃይፖቴቲካል ሲናሪዮ የምንለው ሙሉ በሙሉ ስለ ኢንተርቬንሽኑ ማስረዳት፣ አኪዩሬት የሆነ ዲስክሪፕሽን ኦፍ ዘ ጉድ ኦር ሰርቪስ that he or she is being asked to value. that is hypothetical scenario. ቢዲንግ ቬሂክል ደግሞ ዲስክራይብ ከተደረገለት በኋላ ቫልዩ ማድረግ ነው። ቢዲንግ ቬሂክል ማለት ነው። this is ቢዲንግ ቬሂክል ማለት ቫልዩ ማድረግ ማለት ነው። ሶ that is ቢዲንግ ቬሂክል ስንል ቀደምዬ ዲስክራይብ ላደረግንለት ኢንተርቬንሽን how much will you be able to pay ብለን መጠየቅ ማለት ነው። ቫልዩ ማድረግ ነው ይሄኛው። after the program or intervention has been adequately described, respondents are then asked to bid or place a value on the program
or intervention. Bids can be obtained through a variety of formats such as open-ended question. እነዚህ ቢዶች በተለያየ መንገድ ኦብቴን ሊደረጉ ይችላሉ። through open-ended question ሊሆን ይችላል፣ closed-ended question፣ bidding game አለ፣ ፔመንት ካርድ። በእነዚህ ሁሉ ኦብቴን ሊደረጉ ይችላል። ለምሳሌ አሁን የናሽናል ኦሽኒክ ኤንድ አትሞስፌሪክ አድሚኒስትሬሽን ሪኮመንዴሽን ቢዲንግን ኦብቴን የሚያደርገው በሁለት መንገድ ነው። የመጀመሪያው through face to face interview ነው and the second one is through dichotomous choice ማለት dichotomous choice ማለት closed ended bidding vehicle እንጠቀመው። face to face interview ግን አንደኛ ታይም ኮንሱሚንግ ነው፣ ሁለተኛ ደግሞ ኮስቲ ነው። ችግሩ እሱ ነው። face to face interview አድርገን ምን ያክል ትከፍላለህ ብለህ መጠየቅ ትንሽ ኮስቲ ነው። አንደኛ ታይም ኮንሱሚንግ ነው፣ ኮስቲም ነው። dichotomous choice መጠቀም ደግሞ ችግሩ ምንድነው? እሱ ላርጅ የሆነ ሳምፕል ሳይዝ ይፈልጋል to accommodate the varying bid levels, but there are obviously huge problems with this approach. It is very hard to design a survey that elicits true willingness to pay. ችግሩ face to face መሆኑ directly የሆነ አሪፍ willingness to pay ቫልዩዎች እናገኛለን። ግን with survey ከሆነ የምንሞላው with እንደዚህ ፔፐር አዘጋጅተን እንዲሞሉልን ከሆነ የምንሰጠው ስሩ ቪያ ኢንተርኔት የምንጠቀም ከሆነ ትሩ ዊሊንግነስ ቱ ፔይ ልናገኝ አንችልም። የማግኘት ፕሮባቢሊቲያችን ትንሽ ነው። ምክንያቱም ኤድስ ስለሌለበት ሰው የኤድስ መድኃኒት ምን ያክል አፎርድ በምን ያክል ትገዛለህ ተብሎ ቢጠየቅ ዝም ብሎ መመለስ ስላለበት ብቻ ነው የሚመልሰው እንጂ ኮግኒቲቭሊ አስቦ ምናምን ነገር አይመልስልንም። that's why we say it is very hard to design a survey that elicits true willingness to pay. People can say most anything in a survey that has no real consequences for their lives. ምንም ለራሳቸው ላይፍ ኮንሲኩዌንስ ስለሌለው የፈለጉትን መምላት ስላለባቸው ብቻ ይሞላሉ። ሶ ምንድነው እሱ ጥቅሙ? willingness to pay ሜትር መጠቀም። So the advantage of using the WTP as an outcome measure in pharmacoeconomics is that individuals may demand healthcare purely from the information provided by it. ኢንዲቪጁዋሉ ፕሮቫይደድ ከተደረገለት ኢንፎርሜሽን ፒውርሊ ኢንፎርሜሽን ሄልዝ ኬር ማግኘት ይችላል። this is particularly true for diagnostic texts. ለምሳሌ individuals like to be part of decision making አይደለ? ኢንዲቪጁዋሎች they like to be part of decision making እና it makes them part of decision making ላይ እንዲሳተፉ ያደርጋቸዋል። the process of health care can provide utility or disutility. የእንትን ሄልዝ ኬር ፕሮሰሱ ዩቲሊቲ ሊያመጣ ይችላል ወይ ዲስዩቲሊቲ ሊያመጣ ይችላል። so no one assumes that individuals particularly enjoy receiving health care, but they prefer certain type of methods over others. People may gain utility from knowing that health care exists if not for themselves. ሌላው ደግሞ እዚህ ጋር ያለው አራተኛ ላይ ነው። ሶስተኛ ላይ ያለው ምንድነው? ሰዎች እኔ አሁን ለማይግሬን ህመም እንደዚህ አይነት መድኃኒት አለ እና ምን ያክል አፎርድ ታደርጋለህ ተብሎ የሆነ ሰው ቢጠየቅ አትሊስት ለማይግሬን ህመም መድኃኒት እንዳለ ያውቃል። ሁለተኛ ደግሞ ለጓደኞቹ ያሳውቃቸዋል ማለት ነው። so this is advantage. WTP reveals individuals attitude toward risk. ሌላው ደግሞ ይሄ WTP ሪስክ ለመውሰድ ኢንዲቪጁዋሉ ምን ያክል ዝግጁ ነው የሚለውን አይደንቲፋይ ለማድረግ ይጠቅመናል። ሌላው it incorporates patient preference value for youth in the decision making process. የፔሸንት ፕሪፈረንስ ምርጫውን ይጨምርናል ማለት ነው። ግን ልክ እንደ ጥቅም ሁሉ ደግሞ ዲስአድቫንቴጅ አለው። ዊሊንግነስ መጠቀም የራሱ የሆነ ጉዳቶች አሉት። ምንድናቸው? ሜንሊ አራት ናቸው። ላይክ ፕሮቴስት ሪስፖንስ አለ፣ ዜሮ ቢድ ፕሮብሌም አለ፣ ኤስቲሜትስ vary widely and cognitively demanding ነው። protest response ስንል especially in prepaid health care system people don't actually pay for health care. ሰዎች አይከፍሉም እና ምንድነው እሱ protest response? they protest by either saying anything ሲጠየቁ directly እንትን የጤና የምንከፍለውን ለጤና አገልግሎት ለማግኘት የምንከፍለውን ክፍያ ሊጨምሩብን ነው ወይም ደግሞ ሴት ሊያደርጉብን ነው ብሎ ስለሚያስቡ ወይ ዝም ነው የሚሉት ወይ ደግሞ ምንም አልችልም አቅም የለኝም ይሄን ኢንተርቬንሽን ለመክፈል እኔ አቅም የለኝም ወይም ደግሞ ለኢንተርቬንሽኑ ቫልዩ አይሰጡትም ማለት ነው። that is protest response. zero bid problem ደግሞ ዜሮ እንትን ማለት ነው። የሆነ ኢንተርቬንሽን ለመክፈል ምን ያክል ታወጣለህ ተብሎ የሆነ ሰው ሲጠይቅ አይ ምንም አላወጣም ከሆነ that is zero bid problem እንለዋለን። ኤስቲሜቱ it varies widely ያደርጋል። price may be less than true WTP value will be understated. Derived on the basis of what people say rather than do. ሰዎች ከሚናገሩት በላይ ከሚያደርጉት ይልቅ የሚናገሩት ላይ ነው ቤዝድ የሚሆኑት። so ቫሪ ያደርጋል ይሄ WTP value
በጣም ቫሪ ያደርጋል። ከሰው ቫልዩ ያደርጋል። ቫልዩ የሚያደርግበት ደግሞ የራሱ ምክንያቶች አሉት። ኮግኒቲቭሊ ዲማንዲንግ ነው ማለት ማሰብ ይፈልጋል። ግን ደግሞ ችግሩ WTP አሳይን ሲደረግ አያስቡም። አብዛኞቹ ጸጥ ብለው ነው የሚሞሉት እና ኮግኒቲቭሊ ዲማንዲንግ ነው። the process of thinking of your maximum willingness to pay is actually quite hard to do. Many individuals struggle with it. People answer in the way that is expected of them. ሰዎች የሚመልሱት only in a way that is expected of them. So it is difficulty of understanding probability. There is also probability መረዳት መቻል አለባቸው ሰዎች WTP ና R ሳይን ለማድረግ። so cognitively demand ማድረጉ ሁሉንም ሶሳይቲ ሊመጥን የሚችል ስላልሆነ that is one of the disadvantage of using WTP to measure intangible benefit as well as indirect benefits. calculating results of cost and benefit. so ጨረስን። አሁን ቀደም ምንድነው ያየነው ኢንዳይሬክት እና ኢንታንጂብል ቤኔፊትን ሜዠር የምናደርግባቸው ሁለቱን ዌይዎች ነው ያየነው ሂውማን ካፒታል እና ዊሊንግነስ ቱ ፔይ አፕሮች። ሂውማን ካፒታል ምን እንጠቀማል? ዌጅ ሬትን እና ሚስድ ታይምን ካልኩሌት አድርጎ ይርሊ ዴይሊ ካልኩሌት አድርጎ ለተቀረበት ቀን አብዝቶ ነው ኢንዳይሬክት ፕሮዳክቲቪቲ ሎስ እና ፕሮዳክቲቪቲ ቤኔፊትን ካልኩሌት የሚያደርግልን። ዊሊንግነስ ቱ ፔይ ደግሞ ሰዎች ተጠይቀው how will you be able to pay for this intervention ነው የሚባሉት። ኮንቲንጀንት ቫሉዌሽን ደግሞ የማይጠቀሙትን ኢንተርቬንሽን ለምሳሌ HIV የሌለበትን ሰው ሄደህ ለኤችአይቪ መድኃኒት ምን ያክል ብር ታወጣለህ ብሎ መጠየቅ ነው። that is willingness to pay contingent valuation እንለዋለን። contingent valuation ላይ ደግሞ ሁለት ነገሮች አሉ አለን። ሃይፖቴቲካል ሲናሪዮ እና ቢዲንግ ቬሂክል። ሃይፖቴቲካል ሲናሪዮ ፕሮግራሙን ወይም ደግሞ ኢንተርቬንሽኑን ሃይሊ ብሪፍሊ ዲስክራይብ ማድረግ ለቢደሩ ማለት ነው። ዘን ደግሞ ቢዲንግ ቬሂክል ደግሞ ዲስክራይብ የተደረገለትን ቫልዩ ማድረግ ሞኔታሪ ቫልዩ መስጠት that is bidding vehicle. that's all we see. እዚህ ጋር ካልኩሌቲንግ ሪዛልትስ ኦፍ ኮስት ኤንድ ቤኔፊት የኮስት እና የቤኔፊትን ሪዛልት እንዴት ነው ካልኩሌት የምናደርገው ስንል after all costs and benefits have been identified and quantified, the results of the analysis must be presented in a ways that help decision makers understand the value of health program, the value of the program or the intervention. ይሄም ካልኩሌት ማድረጉ it helps us to understand the value of the program or the intervention. so CBA can be presented in the following three ፎርማቶች። so CBA ካልኩሌት ስናደርግ ፎርማቶች አሉ፣ ሶስት ፎርማቶች አሉት። የመጀመሪያው ኔት ቤኔፊት ካልኩሌሽን መስራት እንችላለን። ኔት ቤኔፊት ካልኩሌሽን ሰርተን ሃይ ቫልዩ የምናገኝ ከሆነ ወይም ፖዚቲቭ ቫልዩ የምናገኝ ከሆነ ኮስት ቤኔፊሻል ነው ማለት ነው። ሶ እንዴት ነው እሱ ካልኩሌት የሚደረገው? ኔት ቤኔፊት ካልኩሌት የሚደረገው ኔት ቤኔፊት ማይነስ ኔት ኮስት። ሶ ቤኔፊት ማይነስ ኮስት ኢዝ ኔት ቤኔፊት። ፖዚቲቭ ከሆነ ላርጅ ነበር ከሆነ ቤኔፊሻል ነው ማለት ነው። ቤኔፊት ቱ ኮስት ሬሽዮ ደግሞ ምንድነው? እሱ the benefit divided for the cost ነውና አስሊት ከላይ ያለው ቤኔፊት ስለሆነ the higher the number the higher the benefits of the intervention ማለት ነው per the cost. ኢንተርናል ሬት ኦፍ ሪተርን ደግሞ የራሱ አለው፣ በኋላ መጨረሻው ስላይድ ላይ አለ። when evaluating intervention it is important to assess the method used. ኢንተርቬንሽኑን አናላይዝ ስናደርግ ወይ ኢቫሉዌት ስናደርግ የተጠቀምነው ሜትር መጻፍ አለበት። ኔት ቤኔፊት እና የተጠቀምከው ወይስ ቤኔፊት ቱ ኮስት ሬሽዮን ተጠቅመህ ነው ኢቫሉዌት ያደረግከው ወይም ሪዛልትን ኮንክሉድ ያደረግከው የሚባለው መለየት መቻል አለበት። another issues to consider when choosing a method for displaying the result is the time horizon for the project. another issues to consider when choosing a method for displaying the result the time horizon for the project. it is the time horizon for the project. ታይም ሆራይዘኑ መቀመጥ መቻል አለበትና ዲስካውንቲንግ ካስፈለገ ዲስካውንት መደረግ መቻል አለበት፣ አጀስትም ካስፈለገ አጀስት መደረግ መቻል አለበት። ኢንተርቬንሽኑ የሚወስድበት ታይም ሆራይዘን ምን ያክል ነው እና ከማን ጋር ነው የሚወዳደረው የሚለው መቀመጥ መቻል አለበት። ኢፍ ቱ ዘ ፓስት ከሆነ አጀስት መደረግ አለበት፣ የፓሱን ወደዚህ የሚያመጣ ከሆነ የፊቸሩን ወደ ፕሬዘንት የሚያመጣ ደግሞ ከሆነ it has to be discounted። ግን ዲስካውንት ለመሆን እኛ ፈተና ላይ የወጣው አሁን 11 መንዝ ቢሆን ማለት ነው ኢንተርቬንሽኑ የሚወስድበት ታይም ፍሬሙ 11 መንዝ ቢሆን ዲስካውንት መደረግ አለበት ወይስ የለበትም? የለበትም። ዲስካውንት ለመደረግ ከአንድ አመት በላይ መሆን መቻል አለበት። although four calculations are shown in the table, the benefit to cost ratio and the net benefit calculation are used most often because the higher the result the more cost beneficial an option becomes. ሪዛልቱ ሃየር በሆነ ቁጥር ኔት ቤኔፊቱ እና ኔት ቤኔፊት ቱ ኮስት ሬሾ ሃየር ቤኔፊሻል እየሆነ ይሄዳል። using criteria outlined above for cost beneficial program it is apparent that both programs are cost beneficial using both the net and ratio methods of calculation.
ግን አሁን ምንድነው እሱ ሁለቱንም ተጠቅመን ደግሞ ኮስት ቤኔፊሻል ከሆነብን ምንድነው እሱ የምናደርገው? የሆነ ሁለት ኢንተርቬንሽኖች ኮስት ቤኔፊሻል ከሆኑ ችግር ነው አይደለ? ሁለቱም ኮስት ቤኔፊሻል ከሆኑ ሌላ ቴክኒክ ነው የምንጠቀመው። አንደኛው ሁለት ኢንተርቬንሽኖች ሁለቱም ኮስት ቤኔፊሻል ከሆኑብን ኮስቱ ቤኔፊት ቱ ኮስት ሬሾ ሰርተን ወይም ደግሞ ኔት ቤኔፊት ሬሾ ኔት ቤኔፊቱን አውጥተን ሁለቱም ቤኔፊሻል ከሆነብን የሆነ ኢንተርቬንሽን አንደኛ ኮስቱን እናያለን። ኢንተርቬንሽኑን ለማካሄድ የሚያስፈልገው ኮስት እና እጃችን ላይ ያለውን ብር እናያለን አንደኛው። ሁለተኛው ኔት ቤኔፊቱን እናያለን። የምናገኘው ኔት ቤኔፊት የትኛው ይበልጣል የሚለውን ሴናሪዮ ማየት ይጠበቅብናል። however when comparing net calculation proposal B is more cost beneficial than proposal A ስናየው አሁን proposal B is more cost beneficial than proposal A ኔት ቤኔፊት ስናወዳደር የቢ እና የኤን ኔት ቤኔፊት ስናወዳደር የቢ 2500 ትርፍ አለው፣ ኤ ደግሞ 1000 ትርፍ አለው። ስለዚህ 2500 ትርፍ ያለው ኔት ቤኔፊቱን ስናይ ማለት ነው ቢ ሞር ቤኔፊሻል ነው ኢን ተርምስ ኦፍ ኔት ቤኔፊት ስናየው። ወይ ፕሮፖዛል ኤ ኢዝ ሞር ኮስት ቤኔፊሻል ዳን ፕሮፖዛል ቢ። አሁን እዚህ ጋር ደግሞ ኤ ከቢ ሞር ቤኔፊሻል ነው ወይን ቤኔፊት ቱ ኮስት ሬሾ ስናይ ማለት ነው። የላይኛው ላይ ቤኔፊት ኔት ቤኔፊትን ስናየው 2500 ብር ይፈጅ ጥቅም አለው ፕሮግራም ቢ ማለት ነው። ስለዚህ ቤኔፊሻል ነው ከኤ ይልቅ። ቤኔፊቱ ኮስት ሬሾ ስናይ ደግሞ 2 ቨርሰስ 1.5 ነው። ሶ ኤ ኢዝ ሞር ቤኔፊሻል ነው ማለት ነው። ሁለቱም ቤኔፊሻል ሆኖ አይደል በተለያየ ሴናሪዮ። እንደዚህ ሲሆን the ratio and the net calculation may indicate that different options are the most beneficial ሁለቱም most beneficial ናቸው። in this example in which both proposals are cost beneficial the decision maker may consider other issues such as the amount of money available for investments ሌሎች ኢሹዎችን ማየት መቻል አለበት ዲሲሽን ሜከሩ። ምክንያቱም ሁለቱም ኮስት ቤኔፊሻል ሆነዋል። አንደኛው በኔት ቤኔፊት ሲሰራው አንደኛው በለጠ፣ በኮስት ቤኔፊት ኮስት ሲሰራው ደግሞ ሌላኛው በለጠ። ስለዚህ ፋርዘር ሜትዶች መጠቀም መቻል አለበት። among those further method እጁ ላይ ያለውን ገንዘብ ማየት መቻል አለበት። where A would require 1000 A ለምሳሌ አሁን 1000 የሚፈልግ ከሆነ ፕሮፖዛል ቢ ደግሞ ለመጀመር 5000 የሚፈልግ ከሆነ እጄ ላይ ያለው 1000 ከሆነ 1000 ነው መጀመር ያለብኝ። እጄ ላይ 5000 ካለ 5000 መጀመር ያለብኝ። ሌላው ኮንሲደሬሽን ደግሞ ሪተርን ኦን ኢንቨስትመንት ካልኩሌት ማድረግ ቅድም የአይአርአር ያለው ማለት ነው ኢንተርናል ሬት ኦፍ ሪተርን የምንለውን ካልኩሌት ማድረግ መቻል አለበት። አይአርአር ደግሞ ምንድነው እሱ ሪተርን ቱ ኢንቨስትመንት እንዴት ነው እሱ ካልኩሌት የሚደረገው? 2 to 1 ሬሾ እና 1.5 to 1 ሬሾ which one is ቶሎ ለመመለስ ማለት ኢንቨስትመንቱን ጀምረን ቶሎ ወደ ኋላ ለመመለስ የትኛው ነው ሞር ቅርብ ስንል 2 to 1 ሞር ቅርብ ነው ማለት ነው። ሃየር የሆነ ሬት ኦፍ ሪተርን አለው ዛን 1.5 to 1 ማለት ነው። ሶ ፕሮፖዛል ኤ ዊዝ a 2 to 1 benefit to cost ratio has a higher return than proposal B 1.5 to 1 benefit to cost ratio. A third consideration is the actual net benefit amount. ሶስተኛው ኮንሲደሬሽን ቀደም እጃችን ላይ ያለው ገንዘብ እና ፕሮግራሙ የሚያስፈልገው ወጪ። ሁለተኛው ደግሞ አይአርአር ካልኩሌት ማድረግ አለብን ሁለቱም ቤኔፊሻል ሲሆኑብን ኢንተርቬንሽኖች ማለት ነው። ሶስተኛው ደግሞ አክቹዋል ኔት ቤኔፊት አማውንትን ማወቅ አለብን። ኤ አሁን 2500 የሚያስገኝ ከሆነ ቢ 2500 የሚያስገኝ ከሆነ ኤ 1000 የሚያስገኝ ከሆነ ሞር ኔት ቤኔፊቱን ቼክ ታደርጋላችሁ ማለት ነው። proposal B has higher net benefit than proposal A. The choice between proposal A and B would depend on the goal, both programmatic and financial of the organization. goal objective ላይ depend ይሆናል። Caution should be used when interpreting ratio calculations because even when using the same monetary estimates, results can change depending on whether some costs are placed in the numerator as input costs or the denominator as cost saving. So ካልኩሌሽኖችን ሰመሪ ስናይ ኔት ቤኔፊት ላይ ካልኩሌት አድርገን ኔት ቤኔፊት ላይ ቤኔፊት ሲቀነስ ኮስት ስናደርግ if the value is the net benefit greater than 0 ወይም greater than 0 ወይም ፖዚቲቭ ከሆነ ወይም ደግሞ ኔት ኮስት ከዜሮ በታች ከሆነ ኔት ኮስታችን ከዜሮ በታች ኔጌቲቭ ከሆነ ቤኔፊሻል ነው ፕሮግራሙ ማለት ነው። ቤኔፊት ቱ ኮስት ደግሞ አጌን አሁንም ቤኔፊት ቱ ኮስት ወይም ደግሞ ኮስት ቱ ቤኔፊት ሬሾ ካልኩሌሽን ሰርተን ቤኔፊት ቱ ኮስቱ ቤኔፊት ፐር ኮስቷ ከአንድ በላይ ወይም ደግሞ ፖዚቲቭ ነምበር ከሆነች ወይም ኮስት ቱ ቤኔፊት ደግሞ ሌዛ ዋን ከሆነ ኮስት ቤኔፊሻል ነው ሲል the program is cost beneficial. using different using example
using different calculation techniques ደግሞ ሶስተኛ ላይ ይሄ suppose a decision maker had to choose between two proposals for implementation. Also assume that the project are for 1 year, so discounting is not needed. So assume that program is so projects are for 1 year. ለአንድ አመት ከሆነ ያው ዲስካውንቲንግ አያስፈልግም። ከአንድ አመት በላይ ለሆነ ነገር ዲስካውንቲንግ የሚያስፈልገው። ሶ ፕሮፖዛል ኤ ኮስቱን ስናየው 1000 ነው፣ ቤኔፊቱ 2000 ነው። ፕሮፖዛል ቢን ስናየው ኮስቱ ይሄን ያክል ነው። ቅድም ያልነው ሜትር ነው የምንጠቀመው። ሶስቱን ሜትሮች እንጠቀማለን። comparison of two proposal using net and cost ratio calculation እነዚህ ሁለቱን ኮምፔር ስናደርጋቸው ጋይድላይን አለ። ያው ኔት ቤኔፊቱን አይታችኋል ከላይ ኔት ኮስት ዜን ቤኔፊት ኮስት እና ኮስት ቱ ቤኔፊት ሬሽዮ ነው። ጋይድላይን አለ። ጋይድላይን ፎር ኢምፕሊሜንቴሽን ዘ ሬሽዮ። አሁን ሪዛልቱን ካገኘን በኋላ ኢንተርፕሬት መደረግ መቻል አለበት። ኢንተርፕሬት ስናደርግ ቢሲ ሬሽዮ ከአንድ በላይ ከሆነ the program or the treatment is of value አሉ ማለት BC ratio greater than 1 ከሆነ ፕሮግራሙ ወይም ኢንተርቬንሽኑ beneficial ነው it has value so implement the intervention as soon as possible BC ratio equal to 1 ከሆነ ደግሞ ሪዛልታችን benefit to cost ratio ሰርተን equal to 1 ከሆነ የሚመጣው ኢንተርቬንሽኑን ለማካሄድ የሚያስፈልገው ብርና ከኢንተርቬንሽኑ የሚገኘው ጥቅም the same ነው equal ነው ማለት ነው። ሌላው if the BC ratio is less than 1 ፕሮግራሙን ኢምፕሊመንት እንዳታደርገው reject the program ምክንያቱም benefit to cost ratio ተሰርቶ ከአንድ በታች ስለሆነ ማለት ነው value so this is a method of how to calculate IRR internal rate of return calculate ለማድረግ እነዚህ ነው የምንጠቀመው ማለት ነው። so NVP 0 ነው PV of future cash minus initial investment ነው የሚሆነው this 0 ይሆናል ማለት ነው። ወይም ደግሞ CF1 plus CF2 plus CF3 plus CF4 plus dot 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 ሲቀነስ ኢኒሻል ኢንቨስትመንት መጀመሪያ ላይ ኢንቨስት ያደረግነው ኢኒሻል ኢንቨስትመንት is equal to 0 እንልና 1 plus r the power of 1 1 plus r the power of 2 1 plus r the power of 3 ያልን እንሄዳለን። r internal rate of return ነች ማለት ነው። CFH ደግሞ it is the period 1 net cash inflow ነው ማለት ነው። ይሄኛው አይወጣም ሲጀመር። so this is all about the cost benefit analysis. Thanks for listening. Don't forget to share, subscribe and comment አድርጉልኝ ጥያቄዎች ምናምን ነገር ካላችሁ thanks for listening. next ላይ cost utility analysis እናያለን ማለት ነው። ከዛ decision analysis እናይና ያ በቃ decision analysis ነው መጨረሻ ላይ የምናየው። I think እንትኖች አሉ appraisal እንዴት evaluate እንደሚደረግ አለ ግን እሱ ያን ያክል ኤግዛም ላይ ስለሚያወጣ አንሰለዋለን።